هاي روبي لا كان دي قلدت تشلال انا يقول لي اندز سكي نو دس ميلي اون دمو طياكي نتايك اشي نتايك ما جمرى انت تايكيني اشي استي انا انغلصاي سلام ما تقبي انجي كو كل كيزي نو مغلصش اون ما سمعت فلكو انت مالت لني كمانم سوغا مالو ودادرش ياملاك ستوتينش ويني جيتا اشي طيقي عندما لا رغو توقيالش كن دنگت تشي تبارك يقرتا تارگيليالش من اينت ورينم تارا يا جوات حق اتفرش انديتن بودي يقرالهم مكنياتم اندي لمجمر اقمو كاله دغامي لالم يهدو واستنا يلني يني كما انقتل ويس طياقي يبقان هو انجي مارتي فكر عالم المطام بلاشالچ ويس ليلا سو انقدر መለሳሉ ብላኝ እኮ ነው ሄደችው ቲ አልመለስም ብትልኩ አልገላት አይ እሱ እንኳን ማታለያቸው ነች ያው በፍቅር ለመለየት ያሰበችው ነገር ይመስለኛል ኡፍ ሌላ ሰው ማስለመዱ ራስ ቆዳ ነው እና ብቻሽን ከመስራት አይሻልሽ እሱማ ይሻላል በቃ ለደላላው ስታልፍ ንገረው እንደዛ ይሻላል ካልሆነማ ትጎጅብኛለሽ እኔ መቤት እሺ እኔ ጌታ አመሰግናለሁ እንኳንም ያንተ ሚስቶንኩ ለምዶ ምዘጋው እልሽ ማርቲ በተደጋጋሚ ስልክ ይደወላል መልእክት ሚላካል ግን ማን እንደሆነች እንኳን ማወቅ አልቻልኩ ሴት ናት በደምጽ እንኳን እኮ አላቃትም ሄሎ ስልክ ዘጋብኛለች ከቴክስቷ ግን እንደተረዳሁት ሴት ነች ካንተ ምን ፈልጋ ነው ምንስ ብትፈልግ እኔ እኮ ያንቺ ባል የትኛውም ሴት ብትጠበስ አትሽተኝ እንዴች ብለሽ እንዳታስቢ ወዳለ እኔ ባል እኔ ሞትሻለሁ አሁን ስራ መግባት አለብኝ አረፍዶብኝ ወድሻለሁ ቻው ቻው አሪዮ እስኪ ወክሽርጂ ምንና ባለስ ዳርኩ ያምርሽና ባለት ዳርን ያፈቀርሽ አያምጣው ነው ወድጃለ ፈቀርኩት በይርሹ ቀስ ብለሽ አገግሚ የማይመስል ነገር አታውሪ ታዲያ ምን ልታደርጊና ይኸውልሽ ሐሳቤም ልቤም ሁሉም ነገር እሱ ጋር ነው በቃ ከዚህ በኋላ ያለሱ ነው መኖር አልችልም እንጂ አንቺ አምሻል እንዴ በቃ አንቺ እንዳልሆነ መኚ አብሬው ኖራለሁ ያቁም ቅጀትሽ እንዴ ግለመሆኑ ያውቅሻል በጽሁፍ እንጂ ማለት በቴክስት ነው ማወሮ በአካል አንድ ጊዜ ብቻ ነው የተዋወቅኩት ሚስቱን ታውቂያታለሽ ማወቅ አልፈልግም እንዴት ነው ታዲያ ካንቺ ጋር የሚሆነው እሺ በቴክስት ሲያወራሽ እሱ በአካል ነው ማወቅ ይፈልጋል ግን ባለትዳር እንደሆነ ስለሚስቱ ብዙ ነገር ነግሮኛል ስለዚህ አትልፊ ሚስቱን ይወዳታል ማለት ነው ጓደኛ አይደለሽ እንዴ ለምንድነው ተስፋ የምታስቆርጪ ሲጀመር የማያቃተን ሴት ስለሚስቱ የሚያወራው የሚስቱ ፈተና ስለሚመስለው ነው ይቅርበኝ ጓደኛ የሚሆን ነገር ቢሆን ኖሮ በርቺልሽ ነበር ግን አይሆን እንዴት ይሆናል ብሎ መጠየቅ አይሻልም እሺ እንዴት ይሆናል ቤታቸው ጋባለ ምን ማለት ነው እሱ ደግሞ በሰራተኝነት ምን አንቺ ነሽ በሰራተኝነት ሰው ቤት የምትገቢው አዎ መኝ አብደሻል ማለት ነው ካብርኩ እንደቆየው እኮ ነገርኩሽ እያሱ ሚስትናት እኮ ምታዝሽ ሁሉንም ነገር እችላለሁ ቆይ እኔ ማውቀ የምፈልገው ከዛ በኋላ ያለውን ነው ከዛ በኋላማ በቃ ሁሉ ያየዋለሁ ሁሉ ያገኘዋለሁ ከሱ ጋር ኖራለሁ እንጂ ሚስትናት እኮ አቅፎ የምትተኛው በፍቅር ሲኖሩ ለማረር ነው አብረሻቸው የምትኖር ከባድ እንደሚሆን አውቃለሁ ግን በቃ ከዚህ በላይ እኔ በሱ ፍቅር መሰቀይት አልችልም ምን እንደምልሽ አላውቅም ምንም አትበይ ማውቅ ስላለብሽ ነው ምን ነገርኩሽ ወክሻውን ነሽ ነይ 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 ግቢ ነይ ግቢ ቁጭ በይ ማርቲ ማርቲ ወይ ነይ ዘፍ ታዲያ ካዳመጥሽ አረፍ በይ ቶሎ
እንታወቀ ስምሽ ማን ይባላል? ስሜ ታደሉ። ታደሉ ስም። አይ ጥሩ። እሺ ታዲያ ምን መስራት ትችያለሽ? ሁሉንም መስራት ይችላል። ኦ ብዙ ቤት ሰርተሻል? አዎ ብዙ ቤት ሰርቻለሁ። እሺ እኔ ማርታ እባላለሁ። እንግዲህ ተስማምተን አብረን በፍቅር እንደምንሰራ ተስፋ አደርጋለሁ። እንደ ተጋባን የነበረችው ሰራተኛ በቅርብ ነው የደችብኝ። ጥሩ። ሁሉንም ነገር በነጻና ከሰራሽና የጃ መልከ ሌለብሽ ቤተሰብ ነን። ችግር የለው። ፍቅር ምትላት ነገር አለ? ይኸውልሽ ታደሉ ሚስቴን አሰርፊልኝ። ሰሞኑን ትንሽ ደክማለሽ በስራ። ቻውዲ። እሺ ታደሉ ሌላ ይሄ ቀረ የምትዩ ነገር አለ ማለት ምጠይቂኝ? አይ ምንም የለም። መልካም እንደዛ ከሆነ ኪችኑን ላሳይሽና የሚታጠቡ ልብሶች አሉ። ክላስሽን አሳይቼሽ እረፍት ካረግሽ በኋላ ወደ ስራ እንሄዳለን። ተከታተይ። እንዴት ነች? ነቅ ያለሽ ነች? ነቅ ያለሽ ብቻ ምናምን ከቤት ሰራተኛ ይመስል። እንዴት? ካለባበሷ ውጪ የሰለጠነች የከተማ ልጅ ነው የምትመስለው። ስራ ጎበዝ ነች? አራው ጎበዝ ባለሙያ ነች። ካንቺ ጋርስ? አረ እኔንም ቼክ አታደርገኝ። ስራ መስራት ብቻ ነው። እትዬ እያለች? አረ እሷ ምን ቦታት ማርታ ብላ ነው የምጠራኝ። ነገሩ ይሻላል ባክሽ። አጉል አክባሪ መስለው ሌላ ነገር ከሚሰሩት እነሱ ይሻላሉ። ትንሽ ቆይታ ትቢተኛ ካልሆነች ይመስለኛል። አንቺም አንቱታውን ሳትፈልጊው አትቀሪ። ውይ የኔ ፍቅር፣ አረ አልፈልገውም። ምን ሆነ ነው? ያቺን ጨዋታ እንጫወት እንዴ? አልፈልገውም። ለምን ብዬ ባልተፈጠረ ነገር እቃጠላለሁ። ቅናት ጥሩ አይደለም። ቅናት ስትል? የሆነ ከአሜሪካ የመጣ ጓደኛዬ ምሳ ልጋብዝሽ ስለኝ ነበር። ምን አይነት ቀሚስ ልልበስ? ምን ምሳ ልጋብዝሽ? የምርሽ ነው? ደግሞ ብዙ ቤተሰብ ስለሌለው እስኪሄድ ድረስ አገኘዋለሁ። ይኸውልሽ፣ እሱም በሰላም ወደ መጣበት ሂድ፣ አንቺም በሰላም ህይወትሽ ኑሪ። ምሳ እኮ ነው። ስለዚህ አንቺ ራስሽ ጋብሽው። ባለትዳር እንደዛ ነው የሚያደርገው፣ ወጉም እንደዛ ነው። እንዴ ስለ ቅናት ካወራሁ አንተ ነህ። እንዴ ቢሆንስ? ትክክል ስላልሆነ ቅናት ነው ያወራሁት። ይቅርታ የኔ ውድ፣ ስቀልድ ነው። ቡና ላፍላ እንዴ? አይ ይቅርብኝ። እሺ እራት ላቅም። ሚስቴ ስትመጣ እበላለሁ። እሷም ስትመጣ እኮ አቅርብላታለሁ። ይቅርብኝ። ግን የሆነ የማውቀውን ሰው የመሰልከኝ ነው። ማን ነው የምታውቂው ሰው? ደንበል አካባቢ የማውቀው ሰው ነበር። አዎ ወደዛ ነው የምሰራው። አንቺ ግን እዛ ምትሰራለሽ? እኔም እዛ ነበር የምሰራው። ሰው ቤት? አዎ ሰው ቤት። ታዲያ እዚህ እንዴት መጣሽ? እዚህ አካባቢ ትልቅ ጉዳይ ነበረኝ። ከሚስት ጋር ያላችሁ ፍቅር ግን በጣም ነው የሚያስቀናው። አዎ አዲስ ሙሽሮች ነን። ስንት ጊዜያችሁ ነው ግን? 3 ዓመታችን። ቆይታችኋል። አዲስ ትዳር እኮ እስከ 2 ወር ነው። ማን ያለው? ትዳር እኮ 5 ዓመት እስኪሞላው ድረስ ትኩስ ነው። ማርቲ ነገረች። ምኑ? አስፈቅጃት ነበር እሑድ ከሰዓት ሁልጊዜ እረፍት እንድወስድ። ስራሽን ከጨረሽ መውጣት ትችያለሽ። እሺ አመሰግናለሁ። ፍቅር ትቆያለች? ፍቅር ስትል ግን በጣም ነው የምደነግጠው። ለምን? ሌላኛው ስሜ ፍቅር ስለሆነ። በትክክለኛው ስሜ ብጠሩኝ ግን ደስ ይለኛል። ትክክለኛው ስምሽ ማን ነው? ፍቅር ነው። እሺ እንጠራሻለን። እሺ ማርቲዬ፣ ጥፍት አልኩብሽ አይደል? ቆይ ግን ምን አድርጌሽ ነው? ስራ ጥፍት አደረገኝ። በቃ አንቺ ግን የቤት እመቤትነቱ ተመቸሽ ማለት ነው? እስኪ ተይው። የቤት እመቤት ተባልኩኝ እንጂ እኮ ቤት ማሉልበት ጊዜ ይበዛል። ለነገሩ ስንት ጉዳይ አለ። ልክ ነሽ። ሮቢ እንዴት ነው? ደህና ነው። እሱ ራሱ ምን ሆና ነው የጠፋችሁ ሲል ነበር። ሰላም በይልኝ በእናትሽ። እንዴ ቆይ እንጂ ሳታገኙም አትሄጂም? ቶሎ ይመጣል። ልጅቷም ሱቅ ልኪያት ጠፋች። ሰራተኛ ቀጠርሽ? አዎ
አንድ ነቀ ያለች ትቢተኛ አግኝቻለሁ። ትቢተኛ ነች? ቢያንስ እሷ ይሻላል። ስራን ጠንቅቃ ታውቃለች። ከተማ ቀመስ ነች። እንዴ? ሰላም። ሰላም። አይ የሰው መመሳሰል። ማርቲ ሁሉንም ነገር ገዛሽ ተስከምጫለሁ። መልካም። ከምታቂ ሰው ጋር ተመሳስለብሽ ነው? ካንድ ጓደኛዬ ጋር ተመሳስላብኝ ነው። ማርቲ ካልፈለግሽ ልሂድ? እሺ ስፈልግ ጠራሻለሁ። ታደሉ። እሺ ያልሽ ማን ነው ስሟ? ታደሉ ትባላለች። ሲመስለኝ ሮቤል ይቆያል። ነገር አፍተ ስለሆንኩኝ አንድ አፍታ መጥቻ ያለው። አረ ትንሽ ቆይ ቡና ይፈላ። አይ ይቅርብኝ እናቴ። እሺ በቃሽ። ቆይ ግን አንተ ውጪ እራት እንብላ ምናምን በቃ ቀራ እንዴ? እራት ቤትም በላሽ ውጪም በላሽ ያው እራት እራት ነው። ኖ እሺ እንደዛ ከሆነ እኔ ዛሬ እራት ውጪ ነው የምበላው። ማለት ከማን ጋር? ከማን ስካቢውን እራት እራት አይደል እንዴ? እኔ ላበሽክ ስለ ዙሩን ታቀራለሽ እንዴ? እንደማችለኝ ያውቅ ባታብሽ ቀኝስ። እራቱን እኮ ነው ማስበዋለሁ፣ ግን ለምን እንደማንወጣ አላቅም። የኔ ባል አንተ እኔ በመሆነ በጣም እድለኛ ነኝ። እኔ ነኝ የታደልኩት እንጂ አንቺን በማግኘቴ። ዛሬ እንደውም ለምን አንወጣም? ጥሩ አጋጣሚ ይመስለኛል። ታደለች ምን ሆና ነው ድምጿን ያጠፋችሁ? ያለች አይመስለኝም። እንዴ ሳትነግረኝ የት ሄዳ ነው? አልነገረችሽም? ኦ ለካ ዛሬ እሁድ ነው። በቃ ጠብቀኝ፣ ልብስ ልቀያየር። እረፍት እንደምትወጣ እኮ ተነጋግረን ነበር፣ ግን ቢያንስ ልትሄድ ስትል እንኳን ማሳወቅ የለባትም? ያው አንዴ ስለተናገርኩ ብላ ነው። በቃ ልጅቷ እንደዚህ ነው። ተዋት በቃ። እንዴት ነሽ? ሰላም ነው ወይ? ታደሉ እስኪ እባክሽ ቆምራ ጋር አይቶቹ ነው። አረ አንቺ ልጠይቅሽ እንጂ እዛ ቤት ነው ጉዳይሽ? ማለቴ ሮቤል? አዎ። ፍቅር አንቺም ጓደኛዬ ነሽ፣ ማርታም ጓደኛዬ ናት። ተስፋ ላስቆርጥሽ እየሞከርኩኝ አይደለም፣ ግን ሮቤልን ብትተዩ ነው የሚሻለው። ምንድን ነው የምትይኝ ሪች? እስካሁን እየለፋ ያለሁት እሷን እየታዘዝኩ ያለሁት እኮ ለሱ ብዬ ነው። ፍቅር ሮቤልና ማርቲ ትለያቻች እንኳን በአንቺ በቤተሰብ መሀል ተቻለም። በጣም ብዙ ከባድ ነገር ያሳለፉ ሰዎች ናቸው። ስለዚህ አትቻያቸው። ይኸውልሽ ተስፋ እንድቆርጥ እየመከርሽኝ ከሆነ አትልፊ። ፍቅር ከፍ ካለ ኑሮ ወርደሽ እንደዚህ መሆንሽ ለአንቺም ልፋት ነው። ቆይ ለማን ነው አንቺ የምታግዥው? እነሱም መልካም ሰዎች ናቸው። ግራ ገብቶኛል። ይኸውልሽ ሪች ተሳስተሽ እንኳን ለማንም ምንም ነገር እንዳትናገሪ። እንጂ እኔማ ምንም አልልም። አንቺ ግን አደለብሽ፣ ተመለሽ። እባክሽ አትምከሪኝ። አሁን ትንሽ እረፍት ያስፈልገኛል። እንሂድሽ። ቆይ ግን ታደሉ ትላንት ለምንድን ነው ሳትነግሪኝ የሄድሽው? ማለት እንዴ? ማለትማ ሳትነግሪኝ ለምን ሄድሽ ነው ጥያቄዋ። ስንቴ ነበር መናገር የነበረብኝ? በእርግጥ ባለፈው ነግረሽኛል። ነገሮች መደጋገም እኮ እናንተ ማሰልቸት ይሆናል ብዬ ነው። እኔ የምልህ ፍቅር መኝታ ክፍል የማደርገው ነገር ነበረኝ። እሺ ሂጂ፣ ይመጣል። ማንሽ? ፍቅር። ፍቅር እባላለሁ። አሰሪሽ ነች እኮ ታደሉ። ቤቱ በጣም ይሞቃል አይደል? ያልኩሽን አልሰማሽኝም? ሰምቻለሁ፣ ግን ከዚህ በላይ ልስገድላት? ማክበር እንዴት ነው እናንተ ቤት? አሁንም እኔን እያናገርሽ ያለሽበት መንገድ ትክክል አይደለም። ያለፈን ክብር ከአንተ በታች ከሚመስል ሰው አጠብቅ። አቶ ሮቤል ከእሷ ጋር ቆይ፣ እንዴት ነው የምትሉት? ስራዬን እሰራለሁ፣ ከዛ በኋላ ምን ያገናኘናል ብለህ ነው? እና ደግሞ ለጥብቅ ጉዳይ እፈልጋለሁ። ምንድን ነው ጉዳዩ? ነገ ነው የምነግርህ። ነገ? አዎ ነገ አምስት ሰዓት አካባቢ መለስ ስበል። እንዴ በዛ ሰዓት እኮ ሚስት የለችም። እኔም አንተ ብቻ ነው የምፈልገው። በጣም ጥብቅ ለሆነ ጉዳይ እፈልጋለሁ። በይ ደህና ወይ። ፍቅር እርምጃሽን ሁለት ብለሽ ተጠግተሻል። ከዚህ በኋላ ሮቤል ያንቺ ነው።
ምን ለምን እየሞከርሽ ነው ታድም? ነገር የነበርኩ ታደሉ ስም እንዳልሆነ ስሜ ፍቅር ነው። ታደሉ የሰራተኛ ስም ነው ዝም ብሎ ስለመጣልኝ ነው የተጠቀምኩት። እናሽ ምን እየሆንሽ ነው? አይተዋወቀ ነው ፍቅር እባላለሁ። አንዴ እንደዚህ ለምን እየጠራሽ? የፈለኩማ ለምን ይሄን ማረግ እንደፈለክል ጠይቀ ነው። የቱን? እኔ እንዳፈቅረ እንዳረሰ ያደረክበት ምክንያት ንገረኝ እስኪ። ምን እንዴ? ያለሽ እኮ ባለ ትዳር ቤት ነው። ባክ ባለ ትዳር አትበለኝ። ብርቅ ነው እንዴ ትዳር? ይኸውልሽ ቦታሽ ኩሽና ነው። ካላቅምሽ አትንጠራሪ። ይኸውልህ ዝቅ ልታረገኝ አትችልም። ነገሩ እኔም አልቀየምህም፣ ግን አልሞቀህም። ልብስን ቀንሰው እስኪ። ይኸውልሽ ጓዝሽን ጠቅለሽ ከዚህ ቤት ውልቅ በይ። ሄደሽ ደላላ ቤት ከርሚያለሽ ሌላ ምታባልግ እስክታገኝ ድረስ። ሰውዬ የምትሰራበት አጠገብ ያለው ትልቅ ሱቅ የኔ ነው። እዚህ የገባሁት አንተን ፈልጌ ነው። ይገባሃል? ምን እና ቆይ እዚህ ያመጣሽ ምንድን ነው? ፍቅር ነው ዝቅ ያደረገኝ። ይኸውልሽ ማንም ምንም ልትሆኝ ትችያለሽ፣ እኛ ቤት ግን ሰራተኛ ነሽ። ይዘሽ የመጣሽውን ፌስታል ይዘሽ ሂጂ። 73 መጨረሻው በሆነ ስልክ ላይ ስትጻጻፈው የነበረው ቴክስትስ? እሱንም አንቺ ነሽ የጻፍሽው? እሺ ትናንት ማታ ያወራኝስ? እኔ ይህን ሁሉ አልጻፍኩም። ስልክህን አግኝቼ የጻፍኩት እኔ ነኝ። አሁን ላይ ሳነበው አንተ የጻፍከው እየመሰለኝ በጣም ደስ ነው የሚለኝ። ይኸውልህ አንተና ሚስትህ ልታስወጡኝ ብትሞክሩ ትዳራችሁ አለቀለት። ቆይ ማንሽ? ምንድን ነው አላማሽ? ፍቅር ፍቅር። እሺ ፍቅር፣ እባክሽ ትዳሬ ላይ እንቅፋት አትሁኝብኝ። እኔ ሚስቴን ከራሴ በላይ ነው የምወዳት። እኔ ደግሞ ስንት ጊዜ ይመስልሃል በፍቅር የምሰቃየው? ታዲያ አንድ ወንድ እኮ ለአንድ ሴት ነው የተፈጠረው። ያ ማለት አንተ ለእኔ የተፈጠርከው ማለት ነው? አይደለም፣ እኔ የማርቲ ብቻ ነኝ፣ የሌላ ሰው ልሆን አልችልም። ይኸውልህ እኔ ያላንተ መኖር አልችልም። አስብበት እሺ። ለማንኛውም ለዛሬ ውይይት ይበቃናል። ሮቢ ሮቢ። ወይ ማርቲ፣ ምን ሆነ ነው? በጣም ተጨናንቀብኛል። ምንም አልሆንኩም፣ ደህና ነኝ። ደህናማ አይደለህም። ደህና ነኝ አልኩሽ እኮ፣ ምንም አልሆንኩም። እኔ እኮ ሚስት ነኝ፣ ምን እንደሆንክ ማላቅ ይመስልሃል? ይኸውልሽ ስራ ቦታ ትንሽ አንዳንድ ነገር ተፈጥሮ ለዛ ነው። እሺ ቆይ ምን ላርግልህ? ሻወር ትወስዳለህ ወይ ቡና ላፍላለህ? ምንም አልፈልግም። በእናትህ ፍቅር፣ እኔ እንዲህ ስትሆን ይጨንቀኛል። ቆይ እሺ ምን ላርግልህ? ወይ ቀለል እንዲልህ እግር ልጠብህ? ምንም አልፈልግም፣ ዝም ብለን እንቀመጥ እስቲ። እኔ ፍቅር፣ ስራ ቢበላሽ ህይወት ይበላሻል ማለት እኮ አይደለም። አንዱ ባይሳካ አንዱ ይሳካል። እሺ አሁን ዝም ብለሽ ቀፊ። በሰላም ነው ማርቲ? ሰላም ነው። አንቺ ግን ስራ ጨርስሽ ነው ሶፋ ላይ ተቀመጥሽ? ማለት ሶፋ ላይ መቀመጥ እንደሌለብኝ እየነገርሽ ነው? የትኞቹም ሰራተኞች ደፍረው እንዳንቺ ሶፋ ላይ ዘና ብሎ ሲቀመጡ አይቻላቅ። የትኞቹም ሰራተኞች እንደኔ አይደሉም አውቃለሁ። እኔ ደግሞ ደረቅ ወንበር ላይ መቀመጥ አልወድም። እሺ ስራሽን ጨርስሻል? የቀረኝ ነገር የለም ይመስለኛል። ተበሳጭተሻል። ይቅርታ፣ በቤተሰብ ጉዳይ መግባቴ አይደለም፣ ግን ተረብሸሻል። አንቺ እንደዚህ ከምትረበሽ ተረጋግተሽ መፍትሄ ብትፈልጊ አይሻልም? ሮቢ እንደ ትላንት ተጨናንቆ አይቼው አላውቅም። እኔ ሳጽናናው ከየትኛው ሙድ ነበር የሚወጣው። ትላንትና ግን አልቻልኩም። ምናልባት ሌላ ሴት? ምንድን ነው የምታወሪው? ይቅርታ አድርጊልኝ። እኔም ፍቅረኛ እወደዋለሁ እንጂ አለም ነው ማመን አይቀድምም። ይኸውልሽ ወንድ ልጅም ማመን ማለት ቦምብ ረግጦ እንደመቆም ማለት ነው። ሮቢ እንደዚህ አይነት ወንድ አይደለም። ምን ማለት ነው? እሱ ወንድ አይደለም እንዴ? ይኸውልሽ አያቴ ምትላለች መሰለሽ፣ ወንድ ልጅ ሌላ ሴት ጋር አይሄድም ማለት አይሸናም ማለት ነው። እንደዛ ማሰብ አልፈልግም። ተጣዩ ጨቅጭቂው እያልኩሽ ሳይሆን በብልሃት ተከታታዩ እያልኩሽ ነው። ያው ከአንቺ ባላቅም። እስቲ
እስቲ ታደሉዬ ቆንጆ ቡና ፍልኝ። እሺ። በሰላም ነው ማርቲ? እንደዚህ አጣልፍሽ ጠራሽ? ጥንቆይ ላማክርሽ ነው ጓደኛዬ። እሺ ምን ገጠመሽ? ሰሞኑን ሩቤል ምንም ደና አይደለም። ማለት ደና አይደለም? ምን ሆኗል? አይስቅም፣ አይጫወትም፣ የሆነውን አይነግረኝም። ምን ገጥሞት ይሆን? እኔ ምን አውቄ? ምን ይሻለኛል? ምን ነው ባሌን አጣዋለሁ ብለሽ ፈራሽ እንዴ? እንዴት አልፈራም? በምድር ላይ መፈራው ነገር እሱን ማጣት ነው። እንዴት እንደዚህ ልታስብ ይቻልሽ ግን? ቤታችን ያለችው ልጅ ስለወንዶች አንዳንድ ነገር ስትነግረኝ እኔም ፈራው። እናንተ ግን ሲጀመር ሰራተኛ ያስፈልጋችሁ ነበር እንዴ? ቀብጣችሁ ነው እንጂ። አሁን ምን አወራው ወሬ ከሰራተኛ ጋር ምን አገናኘው? እሷ ባትበርዝሽ ይሄን የሞኝ ያሳብ ባላሰብሽ ሳይትም አላመርችኝ። እኔ እሷ ነገር የሚያጨነቀኝ ይኸውልሽ፣ እንዲህ ነው ብዬ ልመክርሽ አልችልም። አትጨነቂ፣ እጸልይልሻለሁ። እሺ። ቤት መዋሌ ራሱ ልክ እንዳልሆነ የገባኝ አሁን ነው። ነገ ቢሮ ነው ያ እመጣለሁ። እዛው ቆይተን እንመለሳለን። እና ደግሞ ከሰራተኛሽ ምንም አይነት ምክር አትጠይቂ። ቆይ ግን አንቺ ስትመክሪ ስታማክሪ አላገባም ብለሽ ቀረሻ? ኧረ አገባለሁ፣ ስሜን አታጥፊው። መቼ? ያንቺ ጭንቀት ሲቃለል። እየቀለድኩ አይደለም። ፍቅረኛ ስለሌለኝ ስላላገባው እኮ ነው የማልጨናነቀው። ግድ የለሽም፣ ሞክሪው። ከጭንቀቱ ደስታው ይበልጣል። እሺ ጓደኛዬ፣ ምክርሽን ሰምቻለሁ። ከኔ ምንድን ነው የምትፈልግ? አንተን ፍቅሬ። እኔ ባለትዳር ነው፣ የማልፈልገው ነገር ውስጥ አትክተች። እኔ እሱ አይመለከተኝም። ይኸውልህ ሚስት ከኔ በላይ አትወድም። ይኸውልሽ እሷ ለእኔ በላይ የከፈለችውን መስዋዕትነት አንቺ አታውቂው። እሷ ስላለሽ ነው የኖርኩት። እንዳንቺ አይነት ፈጣጣዋን ግን ማንም አይፈልጋትም። ምን ማለት ነው? ይኸውልሽ ወንድ ልጅ የለፋበት ነገር ነው ደስ የሚል። ፈልጎ አሳዶ ያገኛትን ሴት ነው የሚያገባውም አብሯት የሚኖረው። ኋላ ቀር ነገር ነህ። እኔ ደግሞ የፈለግኩትን አጥቼ አላቅም። እሺ በአንድ ነገር እንስማማ። ቆይ እሺ፣ በምን? ከኔ ጋር አንድ ምሽት እናሳልፋለን፣ ከዛ ተውሃለሁ፣ ቤትህንም ለቅቄ እወጣለሁ። ምን? አንቺ ያምሻል? እኔ አያመኝም። እንግዲህ ይህን የመሰለ እድል ካሳለፍክ ሚስትህም አሁን ከነበረችው በላይ ትቀየራለች። እሺ ስንት ልስጥሽ? አንተ እኔ ጋር እንድትመጣ ስንት ልስጥህ? 1,000,000 ብር እሰጥሻለሁ። ጥሪትህን ሁሉ አሟጠል ሰጠኝ ነው እንዴ? ከኔ አይጎልም። እኔ 5,000,000 ልስጥህ? ምን? ጓዳችሁን አውቀዋለሁ እኮ ታሳዝኑኛላችሁ። ምናችን ያሳዝናል? ምን ጎደለን? ስላልጎደለ በቂ ነው ማለት አይደለም። ለእኛ በቂ ነው። አሁን ውጭልኝ። አስብበት፣ ብትገላገለኝ ይሻላል። ይኸውልሽ አንድ ነገር ልንገርሽ፣ እኔና እሷ እስከ ሞት በሚያደርስ ነገር ተፈትነናል፣ ግን በፍቅር እንጂ በሌላ ነገር አልተፈተንም። ታዲያ ለዚህ ፍቅር የምትከፍለው መስዋዕትነት ከብዶ ነው? ለፍቅር መስዋዕትነት ብዬ ታማኝነት ልገብረው? እሺ አትጨነቅብኝ የኔ ፍቅር፣ አስብበት። ቤቴ ሊፈርስ እየመሰለኝ ነው። ለምን መሰለሽ? የውስጤን ፍርሃት መቋቋም አልቻልኩም። አትፍሪ፣ ምንም አይፈጠርም። ትምልልኛለህ? ብምልልሽ ደስ ባለኝ፣ ግን ሁሉም ነገር ያለው በአንቺ እጅ ነው። በእኔ እጅ አይደለም፣ በአንተ እጅ ነው። እሺ፣ በሁለታችን እጅ ነው። አንተ ተጠንቀቅ፣ አንቺም አስተውይ። የምትተውኝ ይመስልሃል? ያለ አንቺ መኖር እንደሚከብድ አታውቂም? ያለ አንተ ደግሞ ጭራሽ አይኖርም። ሞትን ምርጫ የምታደርጊ ደካማ ሴት እንዳለው ሻቀል። ከኔ ጋር አይደለ? ምንም አይፈጠርም። ደህና ደሪ።
ፍቅር በፈጣሪ ስም ለለምንሽ ይሄንን ነገር በቃ ቁሚ ይልሽሪች ጫዋታው ሊያልቀ ነው በቃ እንዴ ባልና ሚስት እኮ ጭንቀት ናቸው ይሄ ይታይሽ ቆይ እኔም ጭንቀው ጭንቀት ሳይገባሽ ከዚህ በላይ ከሄድሽ እነግራቸዋለሁ እኔ ራሱ እኮ አይምሮዬ ሊያርፍ አልቻለም እዚህ ውስጥ እንዳትገቢ እያደረግሽ ያለሽው ነገር እኮ በጣም የሚያሳፍር ነገር ነው አሁን እንደውቅሽ እስካሁን ዝም ልል ሞክሬያለሁ አሁንም የፈለኩሽ ሁሉንም ነገር ከመናገር በፊት ከዛ ቤት እንድትወጪ ነው ይኸውልሽ ጓደኛዬ ነሽ ብዬ ነው ሁሉንም ምስጢሬን አሳልፈሽ የሰጠሁሽ ግን አሳልፈሽ የምትሰጪኝ ከሆነ ሌላኛዋን ፍቅር አስተዋውቅሻለሁ እያስፈራራሽ ነው ኧረ በፍጹም እያስጠነቀቅኩሽ ነው አንቺ እንዴት አይነት ሰው ነሽ ግን የመጣሽው በሮቢ ነው በሱ ደግሞ የመጣብኝን ምንም ቢሆን አድርገዋለሁ ይህ ቦርሳ የማን ነው ያንቺ ነው በዚህ ቦርሳ አትምጪብኝ ብትይኝ እብድ ነው የምልሽ ምክንያቱም ንብረትነቱ የኔ ስለሆነ ሮቢልም ያንቺ አይደለም አርቺ ምሳሌሽን በጣም ወድጄዋለሁ ግን መንገድ ላይ ከቆምሽ አንቺንም ቢሆን አለቀሽ ማርቲ እንደምታስቢው አይደለም ሩቢ ለዚህ ነበር ውስጤ መጥፎ ስሜት ሲሰማኝ የነበረው እዩልሽ ማርቲ አንቺ ሰይጣን ወዴት ነው አሁን እኮ ነፃ ነህ አለው እዚሁ ነኝ እንደዚህ ጻባይኛ ስቱ ታምራለህም ታስፈራለህ አሁን አብረሽ መሆንሽን ማረጋግጠው ጥቂት ከተጠበቅሽም ብቻ ነው እስካሁንም ተጠብቂያለሁ ታዲያ እዚሁ መኝታ ቤት ነው ተጠብቂ እሺ ከመሄድ በፊት ግን አንዴ ስመኝ ስመለስም ሻለ እኔማ አኩርፈሽን ስልክ አጣነሽም ብዬ ነበር ለምን ነበር ደወልሽ ከመናገርሽ በፊት የፈለኩት ላድርግ ብዬ ከሮቤል ጋር ተኛ ምን ማርቲ ማዘች ማርቲ ሳሁን እንዴው ቤትን ጥላን እንወጣችሁ ወዴት ነው ወጣችሁ ከበር እንደወጣሽ ነው ረሳት ባክሽ ፍቅር ማርታ ከሱ ተጣልታ የምትኖር አይነት ሴት አይደለችም የፈለኩትን በስተመጨረሻ አግኝቻለሁ ደስ ስላለኝ ነው ደውልኩልሽ እቺ ልጅ የሆነ ነገር ብትሆን በኋላ እንደማይለቅሽ እወቂ ምንም አትሆንም ባክሽ አሬም ሷና ቆስተኛ ምንም አልንኩ ይሄውልሽ በዚህ ጉዳይ የሚበጣብሽን ጦስ አትችዩ ምንም አታስቢ እንደዚህ የደስታና የሰላም ስሜት ተሰምቶኛል አቅም ፍቅር ቢያንስ አሁን ከዛ ቤት ውጪ ምን አንቺም ተወጃለሽ እንዴ ምንድን ነው የምታወሪው ምክሬን ብትሰሚ ይጠቅምሻል እሱ ጨክኖ ነው ላይ እጁን ያነሳ ለምን ቤታችን አትመጪ እሺ እሺ እሺ
ዛሬ ለጓደኛሽ ከምንም በላይ ታስፈልጋታለሽ። ሁሉንም ነገር ሰምቻለሁኝ። ግን ስልኳን አታነሳም። የት ሄዳ ይሆን? ይኸውልሽ ራሷ ልታጠፋ ትችላለች። ወይኔ ምን አለ ቀደም ባልኩኝ። ስለዚህ ልትሆን የምትችለው እኔ ጋ ነው። እኔ ምንም አላደረኩም። ሁሉም የዛች ሴት ሴራ ነው። ሮቢ ካንተ በላይ ስለ ነገሩ አውቃለሁ። አሁን ግን ለሷ መድረስ አለብኝ። ስልኳን አላነሳ ብላኛለች። ከቤታችሁ ባታስወጣ ጥሩ ነበረ። ይኸውልሽ በራሴ ስልክ ቴክስት ወደ ራሷ ጽፋ እያስፈራራች ነው። ይሄ እንዳይፈጠር ነበር የለመንኳት። እሺ ታዲያ ለምን እሷን ቤት አስቀመጥካት? እሷ ትሞታለች። የኔን ህይወት እንደዚህ አድርጋ አትኖራትም። ሮቢ ምን አክቶክ ነው? አሁን የኔ ፍላጎት ትዳሬ እንዲመለስ ሳይሆን ማርቲ ምንም እንዲደርስባት አልፈልግም። ሮቢ እሷ ምንም አትሆንም። አንተ ምንም አታድርግ። ፍቅር ጓደኛዬ ናት። ሀሳቧ ሁሉ ተያይዞ ማለቅ ነው። እባክህን እድል አትስጣት። እንዴት ሊሆን ቻለ? አሁን ላንተ ይሄን ማብራራበት ጊዜ የለኝም። ለማርቲ ሁሉንም ነገር እነግራታለሁ። በር ላይ ናት፣ ቁልፍ አታለች። በቃ ልሂድ። ኤልሽ ይቅርታ ይሄን ስላደረኩ፣ ከማርቲ ጋር መቆይታለች። ሮቤል ሮቤል ጓደኛዬ፣ ባሌን እኮ ነው ያጣሁት። ወይ ተረጋጊ ማርቲ፣ ሁሉም ነገር አንቺ እንዳሰብሽው አይደለም። ምንድን ነው እንዳሰብኩት ያሉ? በአይኔ እኮ ነው ያዩዋቸው። እንዴ ተቃቅፎ የገዛ አልጋ ላይ እኮ ነው ያዩዋቸው። ማርቲ፣ ሮቤል ፍቅርን ሊገላት ነው። አታስቢ፣ እሷ የምትታቀፍ ነች። እኔ ነኝ ሟች። የማይሆን ነገር አታውሪ። ያለሱ እኮ መኖር እንደማልችል ያውቃል። ግን እያወቀ ነው ጉድ የሰራኝ። ፍቅር የኔም ጓደኛ ናት። ምንድን ነው የምታወሪው? ለዛም ነው ባለፈው ቢሮ የነገርኩሽ። እሷ ሰራተኛ አይደለችም፣ ልታጠምደው ነው የገባችሁ። ስለዚህ ተፈትኖ ወደቀ፣ ሌላ ገላ አሸነፈው። እንደዛ አይደለም ማርቲ። ታዲያ እንዴት ነው? እስቲ አስረጂኝ። እሷ ከአንቺ ጋር ለማጣላት ሆን ብላ የጠነሰሰችው ሴራ ነው። በእናትሽ አንቺ ደግሞ ምንም የማይመስል ነገር አታውሪ። ይኸውልሽ ማርቲዬ፣ አሁን አልተረጋጋሽም። ይሄን ለመረዳት ሩቅ ነሽ። ከቤት ውጭ እንዳልላት ሮቤል ስልኬን ወስዶታል። እኔ አልሄድም። አንቺ ሂጂ። ይኸውልሽ ማርቲ፣ ጥዬሽ ሂጄ የሁለት ጓደኞቼን ነፍስ አላጣም። ከእሷ መሞት በላይ የሮቤል መቀመቅ መውረድ ነው የሚያሳስበኝ። እባክሽን ተነሽ፣ እናድናቸው እባክሽ። ወይም ከተቀዳ እኮ ቆየ። የወይን ጣዕሙ መቆየቱ ሲባል አልሰማሽ? እኔ ግን ከአንተ ጋር እንደዚህ መሆን ህልም ህልም እየመሰለኝ ነው። ማርቲን ትጠያት ነበር ማለት ነው? በአንተ የመጣ ሁሉንም እጠላለሁ። ሳልገላት መሄዷ እንደውም ጥሩ ነው። ስለ ስቃይ ታውቂያለሽ? ይኸውልህ በህይወቴ የተሰቃየሁት አንተን አፍቅሬ ብቻ ነው። ሰውን የማጣት ስቃይ በጣም ያማል። እኔም አሞኝ ነበር። ማለቴ አግኝቶ ማጣት ያገኘሁትን እንኳን አጥቼ አላውቅም። እኔን ሰው ሊወስድብሽ ቢመጣ ምን ታደርጊያለሽ? እገለዋለሁ ወይም ደግሞ አሰቃይቼ። በጣም ክፉ ነሽ። በፍቅሬ ከመጡ አዎ። ለማንኛውም ችር ስለ ፍቅራችን። ታዲያ ችርስ ሲባል አንድም ነገር ሲያስተርፉ ጭለጥ አድርጎ መጠጣት። ችርስ ሻት። ፍቅር እሱን ነገር እንዳጠጪው። ቆይ ራሂል፣ እሱን ነው እኔ ነው የምታታልዩ? ቆይ አንቺ ከእሷ ጋር ሁኚ ብዬሽ ነበር አይደል? ለምን ይዘሻት መጣሽ? ማርቲ፣ በአንቺ ነው የመጣችሁ። ሞት ያንሳል። ጨርስ አልጠጣችሁም። ሆስፒታል እንውሰዳት፣ ሆስፒታል። ጨርስ አልጠጣችሁም። ሆስፒታል እንውሰዳት። ሮቤል መፈቻው ደርሷል። እውነት እንኳን ደስ ያለሽ ጓደኛዬ። እሱ ሲፈታ ለእኔ ግን እንዴት ይቅርታ እንደሚያደርግልኝ አላውቅም። አንቺ ግን ራስሽን እየጠበቅሽ ነው፣ እንዳትጎዳሽ። ሮቤ ሰጣት መድኃኒት ብትታከመውም ጨጓሯን፣ ጉበቷን ያልጎዳት ቦታ የለም። ወይኔ ሮብዬ፣ ነገሩን የምን ማድረግ እችላለሁ? ትክክለኛ ውሳኔ ነበር በሰዓቱ የወሰንሽው። እኔም አንቺን በሆን እሱን ነበር ማደርገው። የኔና የሮቢ ፍቅር ግን በስንቱ ተፈተነ። አሁን ሲፈታ ግን ልጅ መውለድ አለባችሁ። እኔ ነበርኩ እኮ ነገሮች ሲስተካከሉ እንወልዳለን የምለው። እሱ ግን ጎበዝ ነው። አስፈራርተው አንድ ቀን ብቻ እንደር እተውሃለሁ ብለው ነበርኩ። እሺ ቢላት ልጅ ልትወልድ?
እንደዛ ነበር ባለ ትዳር ንምትመኝ ሴት ግን ሞኝ ነች የኔ ቆንጆ ያንቺ ባል ምንም ስለማያደርግ ሌላው ምንም አያረግም ማለት አይደለም እሱን እኮ ነው ምልሽ አንድ ባለ ትዳር ወንድ ትዳሩን ትቶ ከሄደ እሷንም ነገ ጧት ትቷት እንደሚሄድ ማወቅ አለባት ሲጀመር መቼ ተሰረቀ ነገር ይበረክታል ብለሽ ነው አይኑን ማየት ፈርቻለሁ ለም ትፈራለሽ አንድ አመት እንዲታሰር ምክንያት እኮ ነኝ እኛ ሴቶች እኩል መሆናችንን አምናለሁ አንቺ ግን በሰዓቱ ያየሽውን ማመንሽ ልክ ነበርሽ ከሷ ይልቅ ባሌን ነው ማቀው ግን እሱ ልሳማው አልቻልኩም ስትወርቅ ሳይ ታመንኩኝ በቃ ሁን አልፏል አትጨነቂ ከባድ ጊዜ ማለፍ ባይችል ምን እናረግ ነበር ፍቅር ወይ አሪች እንዴት ነሽ ደህና ነኝ አልተሻለሽም እንዴ ደህና ነኝ ህክምና ነኝ እየተከታተልኩ ነው ወይ እንዴት እስካሁን አልዳንሽም ወይ የተሻለ ህክምና ለህክምና ያላወጣሁት ገንዘብ የለም ግን ምንም ከስቀይ ሊገላግለኝ አልቻለም አይዞሽ ፍቅር ታይ ብዬሽ ነበር እኮ ምን እንደምመኝ ታውቂያለሽ ያን መጠጥ ጨርሼ በጠጣሁት ብዬ ሮቤል በስር እንዲቆይ ፈልገሽ ነው አይደለም አኔ ከዚህ ሁሉ ስቃይ መገላገል ነው የምፈልገው አሁን እኮ የኖርኩ አይደለም ሮቤል እኮ ሊፈታ ነው እንኳን ደስ አላችሁ ያለፈው አይነት ጨዋታ ትጮች ማይደል የሚፈቀረውን በጤና ነው አሁን የመኖርና የሞት ትግል ውስጥ ነኝ እሺ እኔ ምልርባሽ ምንም አስረጅኛ ሳይደርስብኝ በፊት ልትረጅ ሞክረሻል ከዚህ በኋላ ምንም አስረጅኛ አሁን ልሂድሽ ብዙ መቆም አልችልም እሺ በቃ ቻው ቻው እንዴ እንኳን ደህና መጣሽ የኔ ፍቅር እንኳን ደህና ቆይሽ ነጋል ነበር እንዴ የምትፈታው ነጋል ነበር ዛሬ ነው ቁጭ በይ ደህና ነህ ደህና ነኝ ስለመጣ ደስ ብሎኛል እንኳን በሰላም ቆይሽ የኔ ፍቅር እባክህ ይቅር በለኝ እኔን ይቅር በይኝ የነበርክበትን ችግር ልረዳህ አልቻልኩም በኔ ምክንያት ተቀጣ ምን ላርክ አንቺ እንደማጣሽ ሲገባኝ እሷ እንድትሞት ወሰንኩኝ ያን ቀን ሊናጋጋ ሲል ወጥቼ ስመለስ እንደዛ ሆናችሁ ሳይ ሌላ ነገር ማሰብ አልቻልኩም እኔ ራሴ እሷ እንደሆነች መቻወቁ አንቺ ነሽ መሰልሽኝ ደሞ የራሄልም ጓደኛ ነበረች ሪጅስተር ሰራም ያደረገችው ነገር ይበልጣል በጣም ነው ማፈቅረው የኔ ጌታ ከዚህ በኋላ ግን ሰራተኛ አልቀጥርም ሀብታማ ሰራተኛ አስቸግራሽ ታቃለች? በጣም ታማለች። ባጠጣት መርዝ እስካሁን አልተሻላትም። አይሽ እኛም ለመዳን ጊዜ ፈጅቶብናል። ትድናለች። የሚያሳስበኝ እሷ የሆነ ነገር ሆና ድጋሚ አይልሽ ምንም ነገር አይፈጠርም። እሷም ብትሆን አትሞትም። ሁሉም ነገር ወደ ነበረበት ይስተካከላል። እመኝ ባሌም ተፈታልኝ። የቤታችን ሰላም ፍቅራችን ተመለሰ የሰው የሰው ነው አንዳንድ ደካማ ሰው የተሰጠውን ትቶ ያልተሰጠውን ሲታገል ከሁሉም ያጣል ፍቅር ግን ሁሉ ጊዜ የሚያሸንፋል የኔና የሮቢ ፍቅር አሁንም ተፈትኖ አልፏል።